ከጉንስ ጋር የመጥቶ መስሎኝ ነበር። ባክሽ ቀጣችን የበለጠ ልታሰቃይኝ ያሞከረሽ ነው። አሁን አጉል ከምትገምታት ትንሽ ብታዝንላት አይሻልም? እያዘንሽላት ያለሽው አንቺ ብቻ ነች ፈሪያ። እኔ የሚያዝንልኝ ፈልጋለሁ እኮ። ኢሚርም ማውራ ብችል ጥሩ ነበር። የሌለ ነገር አታውራ። ለጉንስ ቃል ገብተንላታል ሁለታችንም። እሺ ፈሪያ፣ ቃልን እየጠበቅኩ ነው፣ ችግር የለውም። እሺ ሰዎች ምንድነው የምታወሩት? ቁጭ በል። በጣም ደስ የሚል ወሬ ነው። ምንድን ነው እሱ? አጭር ገለጻ ላድርግልህ። የምናወራው ማን ከማን ስላለው ሚስጥር ነው። ደስ የሚል ርዕስ ነው። ባካችሁ የድሮ ፍቅረኛዬ ባለፈው ክረምት ከአንድ ጓደኛዬ ጋር እንደወሰለተብኝ ተናዘዘ። ድንጋይ ራስ ነው እንዴ? ለምን ተናገረ? መናገር አልነበረበትም? በሚገባ መናገር የለበትም። አልጋ ላይ ሆነ ራሱ ብትያዝ መከር ነው ያለበት። ቀልዳለ እንዴ? እንደዛ ነው የሚደረገው አይደል እንዴ? እና ደግሞ ከተጣላችሁ 6 ወር አልፏችኋል። ጀግና ቢሆን ኖሮ ድሮ መናገር ነበረበት አይደል? ድንጋይ ራስ እስማማለሁ፣ በጣም ጅል ነው። እኔ እሱ ተሳስቷል ብዬ አላምንም። ፍቅረኛን መቼ እንደምታጣ አታውቀውም። ወስላታ ብለሽ ማለፍ ነበረብሽ። አሳልፋ የሰጠችሽ ጓደኛሽ ናት አይደል? ትክክለኛው ሰይጣን እሷ ናት። ወንድ ወስላታ ማለት እንደምንችል አላውቅም ነበር። ልንሄድ ነው። ወዴት ነው የምንሄደው? ነይ